سلام እንዴት ናችሁ? ዛሬ የተወሰነ ስለ GitHub እንማራለን። GitHub ላይ እንዴት አካውንት እንደምፈጠር፣ ፕሮጀክቶች GitHub ላይ ክሬት እንዴት እንደሚደረጉ፣ የሰራናቸው ፕሮጀክቶች እንዴት ፑሽ እንደምናደርግ፣ አፕዴት እንደምናደርግ እና በመጨረሻም ዲፕሎይ ወይም ሆስት እንዴት እንደምናደርግ እናያለን። Git ከሚሰጠን ጠቀሜታዎች ውስጥ በፋይሎች ላይ ያደረግናቸው ለውጦች ይቆጣጣራልናል። ይህም ማለት ማን ፋይሉ እንደቀየረው፣ ማች እንደተቀየረ፣ በምን ምክንያት እንደተቀየረ ማወቅ እንችላለን። ሌላኛው ኮላቦሬት ሆነን መስራት ወይም በግሩፕ መስራት የምንችልበትን ፕላትፎርም ያመቻችልናል። ቪዥዋል ስቱዲዮ ኮድን ብንጠቀም ደግሞ ሞር የተሻለ ይሆናል። ቪዥዋል ስቱዲዮ ኮድ ላይ 3 ኤክስቴንሽኖች አሉ። ጊት ሊንክስ እና ጊት ሂስትሪ። ስለዚህ እነዚህን ዳውንሎድ ብናደርግ ሞር የተሻለ ይሆናል። ስለዚህ ዌብሳይት ላይ ገብተን ጊት እና ቪዥዋል ስቱዲዮ ኮድን ዳውንሎድ እናደርጋለን። አሁን ሁለቱን ዳውንሎድ ካደረገን github.com ኢንተር በማለት ሳይን አፕ በመግባት ዩዘር ኔም፣ ኢሜል፣ ፓስወርድ። ይሄ አካውንት ካለን አካውንት ካለ ሎግ ኢን በማለት መግባት እንችላለን። አካውንት ካለን ግን አዲስ አካውንት ክሬት እናደርጋለን። github ኦፕን ሶርስ እና ፍሪ ስለሆነ ሁሉም ሰው ቢጠቀመው ሞር የተሻለ ነው። አንድ ፕሮጀክት ሰርተን የትም ቦታ ሆነን አክሰስ ማድረግ እንችላለን። github ላይ ካለ ሌላም ሰው ኢንቫይት በማድረግ ኮላቦሬት ሆነን በግሩፕ መስራት እንችላለን። ስለዚህ github በጣም ጠቃሚ ነው። ከዛ ይሄን ከጨረስን በኋላ ኮምፕሊት በማለት ቬሪፊኬሽን ኮድ ይልክልናል። ኢሜይላችን ላይ ያስገባነው ላይ ገብተን ቬሪፋይ እንላለን። ከዛ አዲስ ፕሮጀክት ክሬት እንላለን። ከዛ የፕሮጀክቱን ታይትል ለምሳሌ እዚህ ጋር ኩዊዝ አፕ ነው፣ ዲስክሪፕሽን እንጽፋለን። ሁለት እዚህ ጋር እንደምታዩት ፐብሊክ እና ፕራይቬት። ፐብሊክ ካለው ሁሉም ሰው ይሄን ፕሮጀክት ይያው ማለት ነው። ፕራይቬት ከሆነ ግን ከኛ ውጪ ወይም እኛ ፈቃድ ከሰጠነው ውጪ ማየት አይችልም። ስለዚህ የኛ ፕሮጀክት አሁን ፐብሊክ ይሆናል። አሁን የሰራነውን ፕሮጀክት ወይም ሆስት ማድረግ የምንፈልገውን ፕሮጀክት ራይት ክሊክ ሺፍት ይዘን ራይት ክሊክ ነክተን በሴም ሊንክ ከፍታለን። ቬስት ኮድ ካለን ግን ይሄን ማድረግ አይጠበቅብንም። ዝም ብለን በቬስት ኮድ ኦፕን እንለዋለን ፋይሉ። ለምን? ቬስት ኮድ የራሱ የሆነ ተርሚናል ስላለ ተርሚናል ላይ እንገባለን። ኒው ተርሚናል ብለን አሁን ጊት ራሱ የሰጠንን እያንዳንዱን ኤክስኪዩት እናደርግ። የመጀመሪያው ኢኮ ሲል readme file ኢኮ ይሰጣል ማለት ነው። ሰዎች ሲገቡ readme እንዲያዩልን ማለት ነው። የሰራነው ፕሮጀክት readme file ላይ ራሳችንን description ጽፋለን። git init ማለት initialize ያደርግልናል። git add ማለት ደግሞ ፋይሉን push ለማድረግ ዝግጁ ነው። ስለዚህ readme የሚለው ፋይል push ለማድረግ ዝግጁ ነው። ሁሉንም ፋይል push ለማድረግ ከፈለጋችሁ ደግሞ git add dot የሚወክለው ሁሉ all እንደማለት ነው። ሁሉንም ፋይል አሁን push ናቸው ማለት ነው። ይሄን በማወቅ እንችላለን። git status ብለን ስንጽፍ የትኛው ፋይል host push እንደሚሆኑ ይነግረናል ማለት ነው። በመቀጠል commit ወይ message እንጽፋለን። ለምንድን ነው ይሄን የሰራነው? ምክንያቱም ማለት ነው። ለምሳሌ አሁን የመጀመሪያ upload ስለሆነ first upload የራሳችሁ እዚህ ጋር update image fix image delete ያላችሁ የራሳችሁን ዲስክሪፕሽን ተጽፋላችሁ ማለት ነው። የሚመቻችሁን ፕሮጀክታችሁን የሚገልጽላችሁ። git branch የሚለው ደግሞ ብራንቹን ከሜን ከማስተር ወደ ሜን ይቀየርልናል ማለት ነው። ከሜን ወደ ማስተር መቀየርም ከፈለግን git branch -m ማለት የምንፈልገውን ብራንች ነው የምንጽፋለን። አሁን ኮኔክት እናድርግ። git remote add ብለን የራሳችንን አካውንት ኮኔክት ይሆናል። ኮኔክት ሆነ ማለት በቀላሉ ፑሽ ማድረግ እንችላለን ማለት ነው። git push በመጠቀም ቀደም ጊት አድ ያረግናቸውን አራቱን ፋይሎች አሁን ፑሽ ይሆናሉ። አሁን ዌብሳይቱ ላይ በመግባት ሪሎድ ሆኖ ማድረግ እስቲ የሰራነውን ፑሽ ያደረግነው እንዴ። ዌብሳይቱ ላይ እንዳየ አሁን እንደምናየው አፕሎድ ሆኗል ማለት ነው። ስለዚህ አሁን እስቲ አንድ ፋይል ኤዲት እናድርግና እንዴት አሁን ደግሞ ቀደም አዲስ አካውንት ነው አሁን ደግሞ ኤዲት ያደረግነውን እንዴት አፕሎድ እንደምናደርግ ፑሽ እንደምናደርግ እንላለን። ታይትሉን ቀየርን። ከዛ በኋላ git add ብለን የቀየርነውን ፔጁን ነው የምንጽፈው ወይም ፋይል ኔም። ከዛ የኛውን የቀየርነው index.html ስለሆነ index.html። ሁለት ፋይል ከቀየርን ደግሞ ስፔስ ያረገን እንቀጥላለን። ከዛ commit ወይ message እንጻፍ ለምን እንደቀየርነው። ራሳችንም ስናነበው ወይ ሌሎችም ሲያነቡት ሞር በሚገባ ቋንቋ ቢጻፍ ጥሩ ነው። ስለዚህ index page title updated ሆኗል። ስለዚህ delete ካረግን ደግሞ delete ሆኗል ብለን እንጽፋለን። እዚህ ጋር ምን ጽፈው የራሳችንን ምን ፈልገው ነው።
ይሄን ከጻፈን በኋላ ኢንተር ካለን በኋላ አሁን git push ብለን push እናደርጋለን ማለት ነው። ስናደርጋው አንድ ፋይል ነው push ሆኗል። በቀላሉ push ሆነ ማለት ነው። አሁን git ሰርቨሩ ላይ ገብተን refresh እናደርጋው አሁን ፋይሉን እንደምናየው አፕዴት ሆነ። ስለዚህ ከፍተን እናየው። ፋይሉን ከፍተን ስናየው የድሮ ፋይሉና አዲስ ፋይሉ አለ። ስለዚህ የድሮን አያጠፋውም ማለት ነው። ስለዚህ በጣም ብዙ ቢሆንም ወደ ኋላ መመለስ ከፈለገን የተሳሳተ ነው ነገር ቢሆን የድሮን ኮድ ማየት ከፈለገን በቀላሉ ወደ ኋላ መመለስ እንችላለን። ታይም እና ኮሚት ሜሴጅ ስለሰጠን በሱ በቀላሉ ማግኘት እንችላለን። አሁን የሰራነውን ሆስት እንደማድረግ እንሞክር። ኔትሊ ፋይል ላይ ገብተን የሰራነውን ፕሮጀክት ሆስት ዲፕሎይ እናደርጋለን። ኔትሊ ፋይል ላይ ከገባን በኋላ ኒው ሳይት የሚለውን እንመርጣለን። new site from git ከዛ በኋላ የጊታውን icon ከነካን በኋላ authorized በማለት ኩዊዝ አፕ ቀደም git ላይ ሰራነው search እናደርጋለን። connect ስለሆነ ቀጥሎ ይመጣል ማለት ነው። ስለዚህ deploy አሁን domain setting ገብተን domainን ማስተካከል የራሳችንን domain ማድረግ domain ከዛ options ገብተን የdecide name site name በራሳችን ደስ ባለ እናደርጋለን። ሴፍ ካልነው በኋላ አሁን ሆስት ሆኗል ማለት ነው። ስለዚህ ሰርቨር ላይ ነው ያለው። አሁን ሰርቨር ላይ ያለው አሁን በቀላሉ ኩዌሽን ስንቀይር እንዴት ነው የሚሰራው የሚለውን እኔ እስቲ አሁን ለምሳሌ የመጀመሪያው ኩዌሽን እንቀይር። ስክሪፕት ላይ ገብተን የመጀመሪያው ኩዌሽን which language የሚለውን እንቀይር። የመጀመሪያው ኩዌሽን አሁን ቀየረነው። ስለዚህ እንደቀደሙ ሶስት ነገር መከተል አለ። በመጀመሪያ አድ git add ብለን ፋይል የቀየረነው ፋይል ስም ፋይል ኔም እንጽፋለን። ይሄን ከጻፈን በኋላ ደግሞ commit ለምን እንደቀየረነው ምክንያቱን እንጽፋለን በሚመቸን መንገድ። ይሄን ከጻፈን በኋላ ደግሞ push ማድረግ ማለት ነው። ሶስት ስቴፕ ነው ለጊዜ ይሄን እንጠቀመው። git add dot ካልን ደግሞ ሁሉንም ፋይል አንዴ push ለማድረግ ከፈለገን እንደዛ እንጠቀማለን። አሁን git push ብለን ኦሪጂን ሜን ላይ ስለምንሰራ ሜን ላይ ነው push የምታደርገው። ስለዚህ አሁን ይሄን ዌብሳይት ላይ መጣ refresh እናደርገው በቀየር ነው ወዲያውኑ ይቀየራል ማለት ነው ቀድም በቀየር ነው። ስለዚህ ቁጭ ብለን add and drop ሳናደርግ ሌላ ኮምፕሌክስ ነገር ሳንጠቀም በቀላሉ አፕዴት ማድረግ እንችላለን። የዛሬው ይሄን ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ ሰላም ይቆዩ።